ኢትዮጵያ ለድሃው ለሀብታሙ ለትልቁም ለትንሹም ለሁሉም ብሔር እኩል ማገልገል የምትችል የሁላችን እናት መሆኗን ከምንናገረው በላይ የምናሳይበት ምልክት ይሆናል። ስለኝ አዲስ አበባ ተከታታዮች እንዴት ዋላችሁ? ጠቅላይ ሚኒስትር ዶክተር አብይ አህመድ ከኦቢኤን ቴሌቪዥን ጋር ባደረጉት ቆይታ ሮሚኛን ጨምሮ ሌሎች የኢትዮጵያ ቋንቋዎች የፌደራል መንግስቱ የሥራ ቋንቋ ሊሆኑ እንደሆነ ተናግረዋል። በዚህ አመት ማድረግ የምንችል መሆናችንን ካሳየን በኋላ በሚቀጥሉት 10 አመታት ኢትዮጵያውያን ብቻ ሳይሆን ሌሎች የሚመኙት ሊሄዱባት ሊያዩት ሊኖሩባት የሚፈልጉ እንድትሆን ኢትዮጵያውያን ስራተው እንዳይሰደዱና አብዛኛዎቹን የስራ እድል በመፍጠር ማስቀረት የምንችልበትን እድል ያሰፋል። ከአማርኛ ቋንቋ በተጨማሪ ሌላ ቋንቋ የፌደራል መንግስቱ የስራ ቋንቋ ማድረግ ላይ በተያያዘ የሚነሱ ችግሮች ካሉና ያላቸውን አመለካከት የተጠየቁት ጠቅላይ ሚኒስትሩ በሰጡት መልስም በዚህ ረገድ ምንም ችግር የለም ሲሉም በአጽንኦት መልሰዋል። አክሎም 2-3 ቋንቋዎች መጠቀም ሰውን ይጠቅማል እንጂ ምንም አይነት ጉዳት የለውም ሲሉም አብራርተዋል። ከኦሮሚኛ በተጨማሪ ሶማሊኛና ሌሎች ቋንቋዎችም የፌደራል መንግስት የስራ ቋንቋ ቢሆኑ ምንም አይነት ችግር እንደማይፈጥርም ተናግረዋል። ይሄንንም ለማድረግ መንግስት ጥናት እያደረገ እንደሆነና በቅርቡ እነዚህ ቋንቋዎች የፌደራል ቋንቋ መገልገያ እንደሚሆኑ አስታውቀዋል። ይሄ ነገር በጣም ያው ለብዙ አመታት በተለይ በኦሮሞ አክቲቪስቶች ሲጠየቅ የነበረ ነው። እንደሰማነው ከሆነ እንግዲህ ከኦሮሚኛ በተጨማሪ ሶማሊኛና ሌሎች ቋንቋዎች የፌደራል መንግስት የስራ ቋንቋ እንደሚሆኑ ጠቅላይ ሚኒስትሩ ተናግረዋል። ያ ማለት እንግዲህ ኢትዮጵያ በአጭር ጊዜ ውስጥ የፌደራል ቋንቋ 3 ከ3ም በላይ ሊሆን እንደሚችል ነው የተረዳ ነው። ይሄ በጣም ደስ የሚል ነው። ለምን የኦሮሚኛ ተናጋሪው ኢትዮጵያ ውስጥ በጣም ብዙ ነው። እንደዚሁም የሶማሊኛም ተናጋሪው እንደዚሁ ብዙ ነው። 4-5 የፌደራል ቋንቋ አድርጎ እየታየ ደግሞ በየጊዜው ቢጨመር ሁሉንም የሚያስደስት ነገር ስለሆነ ለአንድነታችን ደግሞ በጣም ስለሚጠቅም ይሄ መደረጉ በጣም ደስ ይላል። ስለዚህ በቅርብ ጊዜ ውስጥ እንግዲህ የኦሮሚኛ ቋንቋ እንደዚሁም ሶማሊኛ ቋንቋ እና ትግርኛ ቋንቋ በርግጠኝነት የኦሮሚኛ እና የሶማሊኛ ቋንቋ በቅርቡ እንግዲህ የፌደራል ቋንቋ ይሆናል። ስለዚህ ይሄ በጣም ደስ የሚል ነው። ኦሮሚኛ ለሚናገሩ ሶማሊኛ ለሚናገሩ ይሄ ትልቅ ነገር ስለሆነ ማለት ነው። እናንተስ ምን ይስማችኋል? ያላችሁን ሐሳብ አካፍሉን። የኦሮሚኛ የሶማሊኛ እንዲሁም ትግርኛ ሲዳምኛ የፌደራል ቋንቋ ቢሆን ምን ችግር አለው የሚለውን ብንወያይበት ብለን ነው ያቀረብንላችሁ። እስቲ አስተያየታችሁን በዚህ ዙሪያ ላይ ስጡና ይምንል። እንደምታስተውሱት ከሆነ አርቲስት ተዘራ ለማ ጌም እየተጫወተ ነበር። በዛው እንግዲህ ፌንት አድርጎ ወደ ሆስፒታል ሲወስዱት ሆስፒታል ሳይደርስ ነው መንገድ ላይ ሞተው። አርቲስት ተዘራ ለማ በኢትዮጵያ አርት ውስጥ ትልቅ አሻራ ያሳደረ ሰው ነው። ያው እንደምታውቁት ታሞ ስላልሞተ በጣም ቤተሰቦቹ ትልቅ ሀዘን ላይ ነበሩ። እዚህ እንግዲህ ፎቶ ላይ እንደምታዩት የሰፈሩ ልጆች ተሰባስበው በመስቀለት ቤት ድረስ በመሄድ ቤተሰቡን አጽናንተዋል። እንግዲህ ቤተሰቡም ለመጀመሪያ ጊዜ ያለ አርቲስት ተዘራ ነበር የሚያከብረው የነበረው። ነገር ግን የሰፈሩ ሰው ተሰብስቦ ሂዶ ጠይቋቸዋል። በልተዋል፣ ጠጥተዋል፣ ተጫውተዋል፣ ያለውን ነገርም ተወያይተዋል እና በጣም ደስ የሚል ነው። ያው ኢትዮጵያ ውስጥ ይሄ ነገር እንደምታውቁት ትልቁ ከምንኮራበት ባህላችን የሄድን በየቤተሰቡ የምናደርገው ነገር የምናጽናናው ነገር በጣም ትልቅ ቦታ አለው። እንደው መቼ የማይጥፋ ነው የምንለው። ስለዚህ የአርቲስት ተዘራ ለማ ቤተሰቦችም የሰፈራቸውን ልጆች የሰፈራቸውን ሰዎች መጥተው ያጽናኗቸውን በአመት በዓል አብረው ያሳልፏቸውንም ሰዎች በጣም በከባዱ በጣም በትልቁ አመስግነዋል። በጣም ደስ የሚል ነው። የአበርታ ነው የምንለው። የተዜ የተዘራ ሰፈር ልጆችም እግዚአብሔር ልፋታችሁን ይክፈላችሁን የምንለው። ያሰብነው ማሳካት እንደምንችል በተጨባጭ የተማርንበት እጅግ ድንቅ የሆነው ፕሮጀክት በሚቀጥለው ሐሙስ ሳምንት መስከረም 29 ኦፊሻሊ
ይመረቃል። አንዱን ቤተ መንግስት ወደ ሙዚየምነት ወደ መቀየር ደረጃ ላይ ጫፍ ላይ ደርሷል። ባለፈው አንድ ዶክመንተሪ ተላልፎ ነበር። በዚሁም መሰረት ከመስከረም 30 ጀምሮ ይህ ቤተ መንግስት የድሮ ቤተ መንግስት ለጎብኚዎች ክፍት እንደሚሆን እና ማንኛውም ሰው ሄዶ መጎብኘት እንደሚችል አስረድተዋል። ስለዚህ ቤተ መንግስቱ እንግዲህ ለመጀመሪያ ጊዜ በኢትዮጵያ ታሪክ ለቱሪስቶች ክፍት ሊሆን ነው እና ከመስከረም 30 በኋላ የትኛውም ኢትዮጵያዊ ሄዶ የቤተ መንግስቱን መጎብኘት ይችላል ማለት ነው። ይህንን ለነግራችሁን የመጣ ነው አዲስ አውቶች ነን። ሼር ሰብስክራይብ ላይክ አድርጉን እና መሰግናለን በእያላችሁበት ተናይስተልኝ ቻው።